በስልጤ ኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ ሆኖ ቤቶች ተለይተው ተቃጠሉ። በስልጤ ዞን ቀበት ከተማ አስተዳደር ትናንት ማታ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ የሆኑ ቤቶች ተለይተው መቃጠላቸውና አሁንም በምዕመናን ላይ ማስፈራራት እየደረሰባቸው እንደሚገኝ ተገልጿል። የሙስሊም ተማሪዎች ላይ ድግም ተደርጓል በሚል ምዕመናን ለወራት ዛቻና ማስፈራራት ሲደርስባቸው ቆየ ሲሆን በትናንትናው ዕለት ነሐሴ 29 ማታ ግን ቤታቸው ተለይቶ እንደተቃጠለ ነው የንግድ ሱቆቻቸው ላይ ቃጠሎና ዘርፊያ መፈጸሙን የገለጹት። የጸጥታ ኃይሎች በመድረስ ለጊዜው የሚደርሰውን ችግር መቀነስ ቢቻልም አሁንም ቤተክርስቲያን እናቃጥላለን፣ ምዕመናንን እንጎዳለን በማለት የውስጥ ለውስጥ ቅስቀሳ እያደረጉ ነው የሚል መረጃ እየደረሰ በመሆኑ ስጋት ላይ ነን፣ በርካታ ምዕመናንም ከቤታቸው እየሸሹ ነው ብለዋል ሲል ማህበረ ቅዱሳን ብሮድካስት ዘግቧል። በተለያዩ ጊዜያት ለከተማ አስተዳደሩ ለሚመለከታቸው አካላት በደብዳቤ መፍትሄ እንዲሰጣቸው ሲጠይቁ ቢቆዩም ይህ ነው የሚባል ምላሽ አለማግኘታቸውን ገልጸዋል። በስልጤ ዞን አስቀድሞም በተለያዩ ዓመታት አብያተ ክርስቲያናት መቃጠላቸውና ምዕመናን መጋደላቸው መሰደዳቸው ይታወቃል። ከስልጤ ዞን ቀበት ከተማ አስተዳደር የተሰደደችው የሳማቷ ቅድስት አርሴማ ታቦትም ወደ ቡታጅራ ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በዚህ ሁኔታ እየገባ ነው፣ ከዚህ በላይ ስደት ምን አለ የሚል መልእክትም በማህበራዊ ድረገጾች ላይ እየተመላለሰ ይገኛል። በስልጤ ዞን ቀበት ከተማ አስተዳደር የኢትዮጵያ ኦርቶዶክስም ተከታይ የሆኑ ቤቶች ተለይተው መቃጠላቸው አሁንም በምዕመናን ላይ ማስፈራራት እየደረሰ መሆኑም ተገልጿል። ለማህበረ ቅዱሳን ቴሌቪዥን በስልክ መረጃ ያደረሱት ምዕመናን እንደተናገሩት አስቀድሞ ለወራት ዛቻና ማስፈራሪያ ሲደርስባቸው እንደነበረና በነሐሴ 29 ማታ ግን ቤታቸው ተለይቶ እንደተቃጠለ የንግድ ሱቆቻቸው ላይም ቃጠሎና ዘርፊያ መፈጸሙ ገልጸዋል። የጸጥታ ኃይሎች ለመድረስ ለጊዜው መቀነስ ቢቻልም አሁንም ቤተ ክርስቲያን እናቃጥላለን፣ ምዕመናንን እንጎዳለን በማለት የውስጥ ለውስጥ ቅስቀሳ እያደረጉ ነው የሚል መረጃ እየደረሰን በመሆኑ ስጋት ላይ ነን፣ በርካታ ምዕመናን ከቤታቸው እየሸሹ ነው ብለዋል። በተለያዩ ጊዜያት ለከተማ አስተዳደሩና ለሚመለከታቸው አካላት በደብዳቤ መፍትሄ እንዲሰጣቸው ሲጠይቁ ቢቆዩም ይህ ነው የሚባል ምላሽ አለማግኘታቸውን አብራርተዋል። ጤና ይስጥልኝ። መላከ ህይወት ንጉሴ ባወቀ የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ እንደምን አሉ? እግዚአብሔር ይመስገን። አባታችን ክቡር መላከ ህይወት ዛሬ በተለያዩ የማህበራዊ ሚዲያዎች በሀዲያና ስልጤ ሀገረ ስብከት በዚህ በስልጤ አካባቢ በአንዳንድ ከተሞች ላይ ሃይማኖትን መሰረት ያደረገ ጥቃቶች እንደተፈጸሙ ሲዘዋወሩ አይተናል። ይህ ነገር እውነት ነው ወይ? ያላችሁ መረጃስ ምን ይመስላል? አዎ፣ ጉዳዩ እውነት ነው። ያለን መረጃ እንግዲህ እንደኛ ከሁለት ወር በፊት ጀምሮ ጉዳዩን እንደ ሀገረ ስብከት ስንከታተል ነበረ እና መነሻ የሆነውም እንደተባለው እንደተገለጠው በአንተም በሃይማኖትን መሰረት ያደረጉ ጥቃቶችን ከጀርባ ያዘሉ አንዳንድ ትንኮሳዎች ነበሩ እና ከሁለት ወር በፊት በተለያየ ምክንያት በአላባ አካባቢም በሌላም ተነስቶ የነበረ የሙስሊም ልጆች ይወድቃሉ በሚል እነከሌ ደግመውባቸው ነው፣ እነከሌ እንዲያርገባቸው ነው እያሉ ለኦርቶዶክሳዊነት እና ለትምህርቷ የማይመጥን ነገር እየሰጡ ካህናቶቹን እየወነጀሉ ከጀርባው ሌላ ተልእኮ ያላቸው ሰዎች እንዲያርገው ነበረ የቆየው። በትክክል የሆነው ነገር ምንድን ነው? መቼ ነው? ዘርዘር አድርገው ይንገሩኝ እስኪ። እሺ፣ እንግዲህ ከዛሬ ሁለት ወር በፊት ጀምሮ በስልጤ ዞን በዚህ በቀበት ከተማ አንዳንድ ምልክቶች አይተን ነበር። ምልክቶቹ ምንድናቸው? ኦርቶዶክሳውያንን ለይቶ የማጥቃት መንገዶች ተከፍተው ነበር። በዚሁ ሰዎች ይወድቃሉ፣ ልጆች ይወድቃሉ፣ ታመውብናል፣ ስለዚህ እናደረጉት የኦርቶዶክስ ሰዎች ናቸው፣ ትምህርት ቤት የሚያስተምሩ ባጃጅ የሚነዱ ሞተር የሚነዱ እነሱ ናቸው ይላሉ። ደስታት አንዱን ለይቶ ማጥቃት፣ በሞተራቸው ሰው እንዳይገለገል ከጎረቤት መለየት፣ በማግለል ጠቅላላ ይሄንን አድርገው ነበርና በብፁዕ አባታችን መልካም ፈቃድ በወራቤ እዛ ዞን ጽሕፈት ቤት ሄደን ከጸጥታ ዘርፍ ኃላፊው ጋራ አብረን ተወያየን። ደብዳቤ አዋሳ አስገብተናል፣ ዞን አስገብተናል እነሱ ጋር ይሄንን እንዲከታተሉንና እንዲያስቆሙ እና ለቤተ ክርስቲያኒቱ በማይመጥን ኦርቶዶክሳዊ ትምህርት ባልሆነ ኦርቶዶክሳውያን ያላደረጉትን ነገር አደረጉ በማለት እንዲህ እየሆነ እንዳለ ነገርናቸው። አሁን እየበረደ ይመጣል ብለን ስንጠብቅ እንግዲህ ሞንታርቦ በየበራቸው አቁመው የማፈወሻ ትምህርት ነው በእነሱ ጸሎት ነው ብለው ከጸሎቱ ጸሎት ከሚሉት ጋር ግን
የስድብ ኦርቶዶክሳዊነትን የሚያጥላላ ሃይማኖቷን የሚያንቋሸሽ ብዙ ነገር ማድረግ ጀመሩ። አሁን ግለሰቦችን እያያዙ መደብደብ ሲጀምሩ ነው የጸጥታ ዘርፍ ኃይል ገብቶ ነው ይህን ሞንታርቦ አንሱ፣ ልዩነት የሚፈጥር ነው፣ ህዝብን ከህዝብ የሚያጋጭ ነው፣ ድብደባውን አቁሙ ብሎ ወደዛ እርምጃ ሲገባ ነው ለምን ይህንን ተባልን ብለው መንገድ መዝጋት የጀመሩት። በዛም መንገድ የዘጉትን መንገድ ይከፈት መክፈት አለብን ብሎ ትላንት የጸጥታው ኃይል ከአዲስ አበባና ከቡታጅራ በኩል የሚመጣውን እና ከሆሳና የሚሄደውን መኪና ለረጅም ሰዓት ነው እንግዲህ መንገድ ዘግተው ያስቆሙት። ያንን ለመክፈት ሲነሳ ነው እንደገና ወደ ጸጥታ ጥቃት የተጀመረው እና በዛ ምክንያት ያሆነ ያንን ትንሽ ረገብ አለ ስንል የፖሊስ ኃይልም ጥቂት ስለነበረ እነሱ ዞር ሲሉላቸው ወደ ምዕመናን ቤት ጥቃት ነው የገቡት። ሌሊቱን ሙሉ እስከ 4 ሰዓት እንግዲህ ጠዋት አሳት ድረስ ወደ 13 ቤቶችና ንብረቶቻቸው መኖሪያ፣ ሆቴል፣ ሱቅ እነዚህ ሁሉ ተሰብረው ተዘርፈው ተቃጥለዋል፣ ፈርሰዋል። እንደገና አሁን ከጠዋት ደግሞ ይሄንን ለምን አስቆማችሁን ብለው ደግሞ የሌሎች አመራር ቤቶችን ጭምር ማፈርስና ማቃጠል ጀምረዋል። እና እንዲህ አድርገው ወደ ቤተክርስቲያን እንዳይመጡ ነው እንግዲህ በየሚዲያው እየጮህን ያለ ነው። በሀገረ ስብከታችን ገጽ በብህንሳ ሚዲያ ለሁሉም የሚዲያ አካላት የተላለፈ ጥሪ ብለን እንደው ከፌዴራልም ከክልላችንም መንግስት የሰው ህይወት እንዳይጠፋና ንብረት አብያተ ክርስቲያናቶቻችን እንዳይወድሙ እንደው ቶሎ ከለላ ይደረግልን፣ እርምጃ ይወሰድ በሚል በመላው ዓለም እንዲያሰሙ ሚዲያዎች ይህንን አቤት ብለናል። እስከ ዛሬ በብፁዕ አባታችን አቡነ ሕርያቆስ መልካም ፈቃድ እየሄድን ያስገባናቸውን ደብዳቤዎች ሙሉ እጃችን ላይ ያሉ መረጃዎች ናቸው። አልተኛንም እስከ ዛሬ ግን እንደ ዞንም እንደ ወረዳውም የተወሰደ እርምጃ ስላልነበረ ነው ወደዚህ ጥቃት ይገ በአሁን ላይ ያለው የጸጥታ ሁኔታ ምን ይመስላል? እንግዲህ አሁን ከጠዋት በኋላ አሁን በእኛ ሰዓት አቆጣጠር በኢትዮጵያ ወደ 9 ሰዓት ላይ ነው ያለነው። ከቡታጅራም እንደገና ከክልልም የተለያዩ ኃይላት የጸጥታ ኃይላት አድማ በታኝ ሌሎችም ገብተዋል ነው የሚባለው። ግን የምዕመናን ቤት መፍረሱ፣ ምዕመናን ወደ አጎራባች ከተሞች መሰደዳቸው አልቆመም። ቤታቸውን ክፍት እየጣሉ እየወጡ ነው። ምክንያቱም ከሚገሏቸው ንብረቱ ቢሆን ይሻላል ብለው እየወጡ ነው ያሉት። መልካም። ክቡር መላከ ሕይወት ንጉሴ ባወቀ የሃዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ፣ እስቲ በዚሁ አጋጣሚ የሚያስተላልፉት መልእክት ካለ ድልስቶት። እንግዲህ ይሄንን እንደው ቀድሞ የመከላከል ነገር ላይ ሁሌ ምን የምንጮኸው እንደ ሀገረ ስብከታችን ብፁዕ አባታችን አቡነ ሕርያቆስ አሁንም በተልእኮ ምክንያት በደቡብ አፍሪካ ነው ያሉት እና ሁሌም አቤቱታቸው ለክልልም ለፌዴራልም ሁሌም አቤቱታው ይሄ ነበረ። የሀገረ ስብከታችንም የብፁዕ አባታችን እንዲህ አይነት ጥቃቶች ቀድሞ እንዳይመጡ የመከላከል ስራ ቢሰራ የሚል ግን በተዋረድ በተለያየ ምክንያት የመንግስት አኳፊ የሆኑ ሰዎች ከወረዳም ከዞንም ከክልል አደረጃጀትም ጋር ያሉ ሰዎች አንዳንድ ጊዜ እጃቸው እዚህ ውስጥ አለ ወይ ብለን እንድንጠራጠር ያደርገናል እና እንደው መንግስት ይህንን ትኩረት አድርጎ የመከላከል ስራ ላይ ቢሰራልን፣ ሃይማኖትን፣ ተቋማትን፣ በእምነት በነፃነት የማምለክን መብት በሁሉም ቦታ ያሉትን ወገኖችን የመጠበቅ ነገር ቢሰራልን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው ሁሌም የምንጠይቀው ይሄንን ነው እንደ ሀገረ ስብከታችን። ስለዚህ በጠቅላይ ቤተ ክህነትም አሁን አቤት እንላለን። እንግዲህ ቀድሞ የመከላከሉ ነገር ላይ እንዲሁ ይሄ ቢሰራልን ነው የምንለው። ይሄው ነው ያለ። በስልጤ ዞን አስቀድሞ በተለያዩ አብያተ ክርስቲያናት መቃጠላቸውና ምዕመናን መገደላቸውን መሰደዳቸው የሚታወስ ነው። ተጨማሪ መረጃዎችን እንደደረሱን ተከታትለን የምናቀርብ ይሆናል። ክቡራን ተመልካቾቻችን፣ ወደ ሌላ መረጃ ስናልፍ ናይጄሪያዊ ድምፃዊ ሬማ በሽራተን ሆቴል በአዲስ ዓመት ዋዜማ ላይ የሙዚቃ ስራዎቹን ያቀርባል ከተባለ በኋላ ድምፃዊው በኢትዮጵያ መነጋገሪያ ሆኗል። ኮንሰርቱም በተለያየ መንገድ ተቃውሞ ገጥሞታል። በሙሉ ስሙ ቪያን ኢኮቦር በመባል የሚታወቀው ድምፃዊው ባለባበሱ እንዲሁም በሙዚቃ ቪዲዮ ስራዎቹ ላይ የሚታዩ ትዕይንቶች ክርስቲያናዊ አይደሉም በሚሉ የተለያዩ ቅሬታዎች ቀርበውበታል። እኛም ከዚህ በፊት ቪዲዮ ሰርተን እንደነበር ይታወሳል። ይህን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመነው ከመሰደ ድርጊቶች ታቅቦ በወርሃ ጳጉሜ በንጹህ ልቦና በጾምና በጸሎት እንዲያሳልፍ ጥሪ አቅርባለች። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ነሐሴ 29/2015 በሰጡት መግለጫ በዓላት ሲደርሱ ከአብያተ ክርስቲያናት ስርዓት ከስርዓቷና ከአስተምሯ ውጪ በሆነ መልኩ የተለያዩ አካላት የዳንኪራ ጥሪ በማዘጋጀት የሚያደርጉት እንቅስቃሴ አግባብነት የሌለው ነው ያሉ ሲሆን ምዕመናን ከዚህ እንቅስቃሴ ራሳቸውን ሊያርቁ እንደሚገባ ማሳስበው ነበር። ይህን ማሳሰቢያ ተከትሎ በዋዜማ ኮንሰርቱ የሙዚቃ ስራዎችን ለማቅረብ ውል ይዘው ከነበሩ አርቲስቶች መካከል
አንዷ የሆነችው አርቲስት ኩኩ ሰብስቤ የቤተክርስቲያንን ጥሪ ተከትሎ የማቀርበውን የሙዚቃ ስራ ሰርዣለሁ ብላለች። ናቶች ለመሰረስ ተገድጃለሁ ብሏል። በአዲስ አመት ዋዜማ ኮንሰርቱ ላይ የሙዚቃ ስራዎቹን እንደሚያቀርብ የተገለጸው ሌላው እውቅ ኢትዮጵያዊ አርቲስት ልጅ ሚካኤል እንዲሁም ተሳትፎን እንዲያቆም ጥሪ እየቀረበለት ይገኛል። ክቡራን ተመልካቾቻችን እንግዲህ ሁላችንም እዚህ ኮንሰርት ላይ ባለመግባትና የሚገቡ ሰዎችንም እንዳይገቡ በተለያዩ መረጃዎችን በመስጠት የዚህን ሰይጣናዊ የሆነ ኮንሰርት ለማስቆም የበኩላችን ወጣ መልእክታችን ነው።